سلام تنس لنت كبرتشو تامل كاتشوش عندما نمشي تشوال ساتون يا بيزنس زينا وشود النان تدر سالو محمد الكادرني يا إثيوبيا نقدبان كلامة أكرنج أفدا جمسرا بمجمرو مدرسة تشون يا كتما ونواريوش تناجرو يا بانكو دمبن يوش كوت أبو تنجنزا وجي مارجن جمرو تياج أقل غلوت نيجمر لا شوت أي قال يمرادة السلام سمن مناتون تكتلو يتلاقيو عقل غلوت سجيت قامات باللامات أكتما عقل غلوت مستعد كجمرو على درب الوان كنزيت قامات مكاكلم يتبيع نكتبانك باللامات أكرنجاف داعم سراب مجمرو كوجنا كعروست بحوالا يتلاكنا جنزب جبيه ما درج عقل غلوت ياجن مهونات شون يبانكو دمبنيو تنا قرالو أنا تلاكلني نسانتين بأقوى باوت أче ولا بيتيهر كنا هون ياو نكتبانك لسه عقل غلوت نام سجنالن أقول قلوا تو ترونه ياو كليلا كبابي ملا كل سنتم بكرلا لو موت أتشلاله كذب في تيانة بروجن ياو بنك زغسلة نبرة جنزة باشن بس وصلني واجن ويمدمو ليلا سو ثون بريزول لني ميتا ياو هبرس سباشنم بس هي بتورنو تمكنيات بهاوالا مالت يقرطو بنيسات وسويش بتعم تيسك أي نبر أهون قل كات تاجو من مهاوالا من عمل ساس فلقو كات تكبان كت تكامي بمهونو بتعم دستنيوشنو نعم بانكو النزين عقل قلوتوش مستعطو ملكام جمارونو يميلو تتقاميوشو كزي بفيت بحساب دبتراتشي قوت عبوتن جنزب لماوطات اندي مچاتش اللاتشو متأييك اوال يتوسنا برعلن كبانكاتشن سلزي يتوسنا برعلن مالتنا ماوطات مالتشالن لبانكو متأييك مشلون اگر يهن يون تجنزبو باك رغزي بتاتفوم تاتفوم مالتنا مثل سرطو انيان ما يتالبت انيان تياكيت بيانس ما مل سالبت بيانا ما تم عن الزبوني وده بنيا حساب أчин ده تنكسر كسمهن يسوي حساب بس هو حساب نم الناس قب الناس قبوا ما لهم يعني راس أчин حساب انكسر كسم هونم ناب بالله كلهم يا عقل قلوس ما عندناش ما عند هاتشون بتام نام سجنالن بقى تاي مولو هنو عقل قلوس إن دم ناقنيم تسفا نادر قابل من قصدي هندي أم ساتشلن نوم من فلقوني وده سران دن قبانا አካባቢ በጦርነት በጣም የተጎዳ አካባቢ በመሆኑ ወደ ስራችን ገብተን የደቀቀውን ኢኮኖሚ እንድናንቀሳቀስ እንዲተባበረን መንግስት እንላለን። ከሀገር ውጭና ከሀገር ውስጥ በሐዋላ የተላከ ገንዘብ ወጪ እንዲሁም ማንኛውም ሰው ወደ ሂሳቡ ገቢ ማድረግ በባንኩ እየተሰጡ ያሉ አገልግሎቶች መሆናቸውን የሚጠቅሱት የኢትዮጵያ ንግድ ባንክ ያላማጣ ቅርንጫፍ ስራ አስኪያጅ ደጀን ታከለ ሌሎች አገልግሎቶችን ለማስጀመር የኦዲት ስራ ማከናወንና የባንኩ የበላይ አመራሮች ውሳኔን የሚጠይቃል ብለዋል። ለአንድ አመት ከምናምን ከስድስት ወር ከዛ በላይ አክል ባንኩ አገልግሎት አቁሞ ነበር። ነገር ግን ክልል ትግራይ ውስጥ የነበሩ ሁሉም ባንኮች አገልግሎት ሲሰጡ ነበር። ከዋናው የመረጃ ቋት ጋር ባልተገናኘ መልኩ አገልግሎት ሲሰጡ ነበርና እነሱ በጣም ብዙ ትራንዛክሽኖች ወይም ክፍያዎች ተፈጽመዋል። እነሱን የማሳረቅ ከዋናው የመረጃ ቋት ጋር መታረቅ ስላለበት እነሱን አስታርቀን ካስገባን በኋላ ነው ስራውን መስራት የምችለው። ያን ለማድረግ ግን እንዳልኩ የባንኩ የበላይ አመራር ፍቃድ ያስፈልጋል። ተዘግቶ የከረመ ቦታ ነው እና ከተለያየ ቦታ በሐዋላ ሚላክለትን ማውጣት በቻለ በተወሰነ መልኩ ያስተነፈሰ ይጠብቃል። በእርግጥ ከሌላ ማይላክለት ሰው ሊቸገር ይችላል። ነገር ግን ይሄ ባጭር ጊዜ የሚቀረፍ ጉዳይ ስለሆነ አሁን ኔትወርክ መለቀቁ ዋናው የመረጃ ቋት ጋር መገናኘታችን ራሱ ትልቅ ተስፋጭ ስለሆነ ባጭር ጊዜ ሊፈጸም ስለሚችል ደምብሻችን እስከዛሬ ድረስ እንደታገሱን ሁሉ አሁንም በትግስ ተጠብቀውን አገልግሎቱን ባጭር ጊዜ እንድሰጣቸው በትግስ እንዲጠብቁን። በቀጣይ ባንኩ መቀሌ ካለው ዲስትሪክት ጋር ተገናኝቶ የኦዲት ስራ ከተከናወነና ትክክለኛ ሂሳቡ ወደ ሲስተም ከገባ በኋላ ደንበኞች የገንዘብ ወጪን ጨምሮ ሌሎች ተጨማሪ አገልግሎቶችን እንደሚያገኙ የኢትዮጵያ ንግድ ባንክ በቅርቡ ማሳወቁ ይታወሳል። ለኢቲቪ ይመራደም ካላማጣ። በተያያዘ ዜና በትግራይ ክልል የሚገኙ ተጨማሪ 20 የንግድ ባንክ ቅርንጫፎች በጥቂት ቀናት ውስጥ ስራ እንደሚጀምሩ የኢትዮጵያ ንግድ ባንክ ፕሬዚዳንት አበይ ሳኖ ገልጸዋል። ፕሬዚዳንቱ ለኢዜአ እንደተናገሩት አገልግሎት መስጠት በጀመሩ ቅርንጫፎች ከውጭና ከሀገር ውስጥ የሚላኩ ገንዘቦችን የመቀበል እንዲሁም የገንዘብ ማስቀመጥ አገልግሎት ይሰጣል ነው ያሉት። ከፈቱ ቅርንጫፎች ላይ በሐዋላ ተቀብለው ከመሃል ሀገርም ከውጭ ሀገርም ከወዳጆቻቸው ከዘመዶቻቸው የሚያገኙት ገንዘብ ካለ እሱን መጠቀም እንዲችሉ እሱን ፈቅደናል። በኢንተርኔት መገናኘት የቻለው ዳታ ኮኔክሽን ያገኘንላቸው ማለት ነው። ሌላው ገንዘብ ማስገባት እንዲችሉ ገንዘብ ያላቸው ማለት ያን እንግዲህ ፈርተው አውጥተው ያሉ ኦር የሆነ ነገር ሸጠው
ገንዘብ በጃቸው ያለ ካሽ በጃቸው ይዘው በጣም አብሮም ይጨነቁም ሰዎች እንዳሉ አይተናል። በተከፈቱ ቅርንጫፎች ውስጥ በተወሰነ ቀን ውስጥ በጣም ብዙ ገንዘብ ገብቷል። ስለዚህ ገንዘብ የማስገባት ነገር ፈቅደናል። ቅርንጫፎቹ ውስን አገልግሎቶችን እንዲሰጡ እየተደረገ ያለበት ሁኔታ ባንኩ መቀሌ ካለው ዲስትሪክት ጋር ተገናኝቶ የኦዲት ስራ አስከሚከናወንና ትክክለኛ ሂሳብ ወደ ሲስተም እስኪገባ ብቻ መሆኑን ፕሬዚዳንቱ አስረድተዋል። እነዚህ ስራዎች ሲጠናቀቁ ደንበኞች ሁሉንም አገልግሎቶች እንደሚያገኙ ተናግረዋል። የሰጠነ ያለነው አገልግሎት የተወሰነ ነው። የተወሰነ ያደረገውም መቀሌ ውስጥ ያሉ ትራንዛክሽኖች ብዙ ቅርንጫፎች ነው ያሉን። እዛ ወደ 23 ቅርንጫፎች አሉን በከተማ ውስጥ። ከየክፍላዛ ዞኖች ዜጎች እዛ አካባቢ ተሰብስበው ጦርነቱ ዙሪያውን ስለነበረ በአብዛኛው ኮንሰንትሬሽን መቀሌ አካባቢ አለና እዛ የሄደ ህዝብ ደግሞ በየቅርንጫፎች እየሄደ አገልግሎት ሲያገኝ ስለነበረ እዛ የተላለፉ ግብይቶች መጀመሪያ ወደ ሲስተም መግባት ስለሚኖርባቸው ነው። መቀሌ ደርሰን እነኛን ትራንዛክሽኖች ማስገባት የቻልን ቀን ሁሉም ቦታ አገልግሎቱን መክፈት ቀላል ይሆናል ማለት ነው። በጋምቤላ ክልል ዲማ ወረዳ ህገወጥ የወርቅ ግብይትን ለመከላከል የተደረገው ጥረት ውጤት እያስገኘ መሆኑ ተገለጸ። የክልሉ ማዕድን ሀብት ልማት ቢሮ ዋና የስራ ሂደት ሙድ ሎንግ ለኢትዮጵያን ፕሬስ ድርጅት እንደገለጹት በህገወጥ የወርቅ ግብይት ምክንያት ከጋምቤላ ዲማ ወረዳ ወደ ብሔራዊ ባንክ መግባት የነበረበት የወርቅ መጠን አሽቆልቁሎ ቆይቷል ብለዋል። ችግሩን ለመፍታት ከማዕድን ሚኒስቴር፣ ከክልል፣ ከዲማ ወረዳ፣ ከጉምሩክ እንዲሁም ከቱሪዝምና ከጸጥታ ኃይል የተውጣጣ ቡድን ተዋቅሮ የመከላከል ስራ እየተከናወነ ይገኛል ብለዋል። በዚህ መሰረትም ለብሔራዊ ባንክ ይላክ የነበረውን የ10 ኪሎ ግራም በታች የወርቅ መጠን ወደ 18 ኪሎ ግራም ከፍ ማድረግ ተችሏል ብለዋል። ህጋዊ መስመርን የተከተለ ግብይት የክልሉንና የሀገርን ገቢ በማሳደግ መሰረተ ልማቶችን ለማስፋት የሚያግዝ በመሆኑ ሁሉም በኃላፊነት እንዲንቀሳቀስ ኃላፊው ጥሪ አቅርበዋል።